ሰላም ተመልካቾቼ እንዴት ናችሁ ዛሬ የቃሪያ ስንግ በሁለት መንገድ ነው የምናዘጋጀው በቅድሚያ ሽንኩርትና ቲማቲም ያለው ስንግ ለመስራት ሽንኩርቱን አበስላለሁኝ ለብዙ ደቂቃ አይደለም ያው እሳት እንዲነካው ያህል ጨው ጨምሬ ሽንኩርቱን ለሁለት ደቂቃ ያህል እንደዚህ ሞቅ ሞቅ አደርገዋለሁ ቲማቲሙንም ደቀቅ አርጌ ከትፍ ያለው እሱንም ለአንድ ለሁለት ደቂቃ ነው እሳት ላይ ማቆየው ነጭ ሽንኩርት ትንሽ ጨምርበት አለው ለጣም ያህል ይሄን ያህል እንደዚህ በሰል ካለ ይበቀዋል ብዙ መብሰልም የለበትም እንደ ወጥም መሆን የለበትም አሁን ለስንግ የሚያስፈልጉ ሁለተኛውን ነገር አለው ቃሪያውን አቅርቤ ያለው ቀይ ሽንኩርት ድቅቅ አርጌ ከተፍ ያለው ቃሪያው አለ ጨውና የወይራ ዘይት ነው የተጠቀምኩት በደቃቁ የተከተፈው ቀይ ሽንኩርት ዘይት እና ጨው አድርገን በደንብ እናደባልቀዋለን አሁን ሁለቱንም ለስንግ የሚሆኑ ነገሮች አዘጋጅተናል የሚቀረን ቃሪያውን ማዘጋጀት ነው እሱን ደግሞ እንደዚህ አድርገን ፍሬውን አውጥተን በደንብ አድርገን እናጸዳና ለስንጉን ከመክተታችን በፊት እናስተካክለውና እናዘጋጃለን የቃሪያውን ፍሬ እንደዚህ ካወጣን በኋላ አሁን ያዘጋጀነውን ለስንግ ያዘጋጀነውን በሰል ያለውን ና ሽንኩርት እንሞላዋለን እንደዚህ በማድረግ በተለይ ደግሞ ለጾም ሰአት መጠቀም እንችላለን እኔ በዚህ መልኩ እንደዚህ አዘጋጅቸዋለሁ የዛሬ ቪዲዮችን ይሄንን ይመስላል አብራችሁኝ ስለቆያችሁ አመሰግናለሁ ሰላም ቆዩኝ